Hello, Dad. You won't believe me, Dad. Men and Dad are getting He just cheated on me, Dad. He just cheated on me. Oh my God, Dad. Like, no. And then I got on the phone. Yikzen, Dad. By head of it. Wherever he goes, Dad. First week, Lelo. Yes, Dad, he can't find that. And he's soon behind the target, Lino, and fellow go, Dad. And the head is in the head. She bad last up, but no. And the abdomen, Dad, and that's up, but on the abdomen, fellow him, Dad. Abdomen, Bemini, you take a tandone, a quail. And him, a fellow go. Catatun, you take a tandone. And the alcohol, Becum, and Dal, and you rasuni, you look at that. But Dad, that's cousin, all the man, Samani. Bakurki, Corky legs, and Dad. Wayne. ይቁም ለቁ ምን እኔ አላምንም ዳድ አዲስ ግኝት አለ you discovered a new one oh my god dad ምንድነ እ እንደ በሬ ያወራ እንደ አህያ እንዲስቅ oh my god dad I can't wait to see it እስቲ ሱን አርግልኝ ዳድ አው በቃ እንደ በሬ እንደውም ሲያወራ እንደ አህያ She's a kind of very ugly daddy. Thank you. It's about to look me again, y'all. Let's see, daddy. Bye. I'm going to go to the house. ስራችሁ እኮ ነው ይቅርታ ጋር አዎ አሸማቀቁኝ እንዴ ስራችሁ እኮ ነው ይሄ እንዴ መስመር ይሄ ነው አይደለ አዎ ይሄ እኮ ነው ፖል እኮ ይሄ ነው እኮ ይሄ መስመር እንግዲህ ቀጥታ አዳማ ነው አዳማ የይሰራ ደብዳቤ ሄደው አስመጥተው ይመጡና ድጋሚኛ ጋር ያስገባሉ እኛና ጻድቀውና ድጋሚ ወደ አዳማ ይላካል ፖል እዚህ አይደለ እንዴ ያለው ፖል እዚህ ነው እንጂ መስመሩ አዳማ ነው ጋሺ ከዛ ከአዳማ ነው ባለሙያ እዚህ ይዘው ይመጡስ ማለት ነው ምን ማለት ነው መሰላል ጫን መርገጃ ጫን አባቴ ሄሎ ጫን አራ ባካቹ አይ ጋሺ ለስንት ጊዜ ተጠፋ ያሉኝ አራት ሳምንት አይተናል ሳምንት እንግዲህ ከጠፋ ለሚቀጥለው አራት ወራት የጨለማና በጨለማ የመዳከል ጊዜ ነው የሚሆነው ጋሺ አራ ባካቹ ታው አራ ማብራት አይሎች ጨለማ ያን ጊዜ ሰራተኝ አንተ ሽንት ቤቱን ለመሸገበን ነው እንዴ አፍርስ እንጂ ነው አፍርስ ቶሎ በል በቃ ቶሎ በል አፍርስ ቶሎ በል ቆይ አንተ በኔና ባንተ ምክንያት ቤተሰቦቼ ጎዳና ላይ መውጣት አለባቸው ታረቅ መጀመሪያ ስሚ ይሄ ፕላን የተጻፈ ነገር ነው ፕላን ይኸውልሽ ፕላን እኔ አይደለሁ ፕላን ይሄ ጻም ምናምን እኔ ምን ሰራዬን ነው የምሰራው ይኸውልሽ ቤተሰቦችሽ ብቻ ነው እናትና አባትሽ ብቻ አይደል እና ይኸውልሽ አደባባዩ ከተሰራ በኋላ አራት አስፋልት አለ አንደኛው አስፋልት ቀጥታ ይሄድና ቀጥታ ሄዶ ማለት ነው ያቺ ይሄ ቦርኮ ምን ያረግልሻል ፈንጊው ምናም ስትልሽ የነበረችው አክስትሽን እንዴ ጭራሽ አክስቴን ቤት ስሚኝ የሷን ቤት ሁለት ለሁለት መሃል ለመሃል ከፍሎት ያልፋል አረ እግዚአብሔርን ፍራ እኔ ምንም ማረጋጭ ይኸውልሽ ይሄንን ሁሉ ነገር ሳረግ ይሄ በጸብ በኔና ባንቺ ማል በነበረው ነገር አንቺ ለመበቀል አስቤ ምናምን ከመሰለሽ እናቴ ተሳስተሻል በላኑ ነው ተላላ በእንግዲህ እናቴ ጎዳና ላይ መሰጣ ዘመን እንጂ ዘጎዳና እንግዲህ ተሳጭ እንግዲህ እናቴ Hello, Dad. Late, Daddy. Hello. We come to see Malta. You go. We come to see our lady. I know, Daddy. Sorry. You know, Daddy. I'm with you. The match is going to be in the morning. Hullu salam, Daddy. Hullu salam, Daddy. No. አረ በጭራሽ በባለፈው ጉዳይ አረ እሱማ ልኩን ስራቱን ያዘኩ አስተካከልክልኝ የኔ አባቴ ነው ዳባት አሁን ማምን ባክ እንትን ቲክታክ እንደጀመርኩ ታቃለ አይደለ አዎ ቲክታክ ጀምር ያለው እኮ አልነገርኩህ ምን ባክ ቪዲዮ ሰራለሁ ፖስት አለው ምናምን ከይቱ ሰሙ ሰውስ ናቸው ላይክ የሚያደርጉት
ኮፒ ሊንክ ሼር እና የሚያረጉት ፎሎ የሚያረጉት ብቻ ይምንት የሆኑ ሰዎች ናቸው ዳሪ። ምንድን ነው መፍትሄው ማለት? እያዩኝ ነው እያዩኝ ነው። እነሱ ጋር ሆኜ ነው የምደውልልህ። ምንድን ነው የሚሻላቸው? ኦኬ ኦኬ ማዳ ሳይንግ ኮፒ ሊንክ ኮሜንት ላይክ እና ፎሎ ፎሎ በተለይ ፎሎ ማታረጉ ከሆነ ከክ ነው መለቀባችሁ እያለ ነው ዳር ነው ነው ያለው። ወይ ዳዲ ከክ ነው ያልከኝ አይደል? አዎ። ኦኬ እሺ። እና አረባክ አዎ ተመልካቾቻችን ስለሆኑ ትንሽ ጊዜ እንስጣቸው። አይ እነሱም ያደርጋሉ ያደርጋሉ። ታደርጋላችሁ አይደል? አዎ ዳዲ ያደርጋሉ ያደርጋሉ። አይ እንዲህ እንኳን እንትን አንል ቶሎ አጨክ አትወስንባቸው። ከኩም እንዳልከው ይሄ ማስቀመጡ ምናምን እሱንም እናደርግላቸዋለን እምቢ ካሉ። አይ ቲንክ ያው በጣም ነቃ ደንገጥ ያሉ ናቸው እነሱ ፎሎ ምናምን ይሉናል። አዎ ዳዲዬ እንዲሁ ብቻ ምን ማድረግ እምቢ ካሉ ምን ማድረግ እንደሚቻል ለማወቅ ነበር የደወልኩት ዳዲዬ። ኦኬ እሺ እሺ ዳዲዬ በቃ በማስጠንቀቂያ በዋርኒንግ እንለፋቸው። ዋ ዳድ ነው ዋ ፎሎ ኮፒ ሊንክ በተለይ ፎሎ። እሺ ዳዲ እሺ ዳዲ ቴንክ ዩ ቴንክ ዩ። ፎሎ ብትሉ ይሻላችኋል። ፎሎ እና ኮፒ ሊንክ ኮሜንት እኔ ምን አገባኝ። አንድ ስልክ ነው ታውቃላችሁ፣ አንድ ስልክ ነው ትቀዝኗታላችሁ። ቴንክ ዩ ዛኒዳ በቃ አዎ እባክሽ ዛኒዳ ምን መስሻለሽ ዛሻል። ሀሳባችሁ ጥሩ ሆኖ ሳለ ለወትሮ እዛ ቦታ የህዝብ ማዕበል ያለ አይመስላችሁም? እንደ ሀሳብ ምን ነው ገብቷል? እኔ አልገባኝ ምን ነው ትለው። እንደ ሀሳብ ነው። ኦኬ ቀሉ እዛ ቦታ ብዙ የህዝብ ቁጥር የሚገኝ ነው ይመስለኛ። ዳሩ ግን ልጃማል እንዴ በእናት ዳሩ ግን እዛኛው መሄድ እንችላለን። ሁለት መስመር መጻፍ አንብበው አንተ እንደዚህ መረምትላጠው እንደዚህ ከረፈ አይደለም። አረባቁረኝ በእናት እንዳንባብ። እኔ ማንበብ ሙሉ ሰው እንደሚያደርግ ነው ማውቀው። አንተን ግን አጎደለ አንተ ሎ ግን እንደ አንባቢ ሰማኝ። ሄሎ ዳድ። አም ጉድ አም ጉድ ዳድ። እንዴት ነህ አንተ? አይደለ በባለፈው ጉዳይ እኮ ላውራህ ብዬ አሃ ጉድ ኒውስ አንድ ባድ ኒውስ ዳድ። ደ ጉድ ኒውስ ኢዝ ቀዝኗል ዳድዬ፣ በሚገባ ነው የቀዘነው። በየሄደበት ፈሱም ቀሎታል። ታክሲ ውስጥ አይላሉ፣ ባስ ውስጥ፣ በቃ ሁሉም ቦታ ነው የሚያንዛርጠው ፈሱ። አዎ ጓደኞቹ እንደውም ደወሉ ምናምን ሽምግልና ምናምን አሉኝ። አዎ ትንሽ ቢቀንሱለት ምናምን ራባትሽን አማክሪያቸው ምናምን ነገር አሉ። ትንሽ የፈሱ መቀነስ ትችላለህ? ትንሽ አርለ አዎ፣ በቃ ትንሽ የሪዲዩስ አድርግለት ፈሱን። እንትም አዎ ይቀመጥ፣ ተቅማጡ እንዳለ ይሁን። አዎ አዎ፣ አንድ ሁለት ሶስት አራት ቀን ጨምርለት። ኤንድ ባት ኒውስ ኢዝ ዳዲ፣ ሁለተኛው ይሄ አዲሱ ግኝትህ አልሰራም። እንደ አህያ እያወራ እንደ በሬ እንዲስቅ ያልከኝ ነው አልሰራም። ምንድነው ዳዲዬ? ኦኬ ቀመር ስተህ ለሌላ ሰው ሰራ። ሚስኪን ይህኒ በማያውቀው እኮ በቃ በእናት እንደ አህያ እያወራ እንደ በሬ ሲስቅ ሚስኪን፣ በእናት ቀመር ስተህ ነው። ኦኬ ዳዲ ኦኬ ዳዲ፣ እና ይስተካከላል ማለት ነው። በቃ ኔክስት ዊክ እሱን አድርግለት። አዎ ኦልሬዲ የኛው ዊክ ስላለቀ ኔክስት ዊክ እንደዛ አድርግለት። አዎ ይቅመሳት፣ ይጠጥጥጥ ያድርጋት። እሺ እሺ ዳዲ እሺ፣ በቃ እሺ ቻው። እኔም ወዳለ ዳዲ ቻው ቻው። የታባ ታጓራታል። በቃ እኚህ ልጅ አብጣስ በቃኝ ማለት ባለፈው ሚያች ሚስኪል የዋ ልጅ እንግዲህ መሬቱ ነው። እቺኛው ምን እንደሚፈልግ አላውቅም። ምን ይችላል ይሄ ልጅ? እቺኛው አስተ አንተ እቺኛው ለምን ይፈታል? እኔ እኮ ግራ ገባኝ እኮ ብራዘር። ምን እስቲ እናንተ ካልተረዳችሁ ማን ነው የሚረዳሽ? ምን እሺ ምን አሁን እኮ ጭራሽ እሷ ሀሳቧ እኮ ምን እሺ ሽማግሌ ላክ እኮ ነው። አንተ ይሄ ለመፋታት ምክንያት ነው? ተታለም ትሙት አረፍ እኛን ለማሳመም ነው። አንተ ምን ሌላክ? በስማ
ሽማግሌ ሊያስታርቅ ሲሄድ ኖ ማለት ማን ነው የምናምኑ? ሁሉም ለጥቅም ነው አልኩሽ እኮ በቃ ሁሉ። እኔ አሁን እችኛዋን ጠርጥረህ ነበር። በታሪክ እኔ ሚስኪን ነው የምትመስሉ እንግዲህ እንደዚህ የምታስበኝ የዋ የሆነች እሺ ምን ጭራሽ እኮ ማለት ነው። እረፍ አንተ ሌላ ነገር በል። ጭራሽ ሽማግሌ ላክ እኮ የምትለኝ እንዳገባት እኮ አንተ እረፍ ጭስ። አረ በእናትህ አንተ ተወኝ። ኢየሱስ ጭራሽ ሽማግሌ ላክ ጭስ ምንድን ነው ማለት ምንድን ነው የሆነ ያሉት? እኔ ብቻ አንተ እቺ መሬት መስጭ መሽገር አንተ ተባዩ ነው። አይ አይ አሁን ደብታ ስትሄድ እኮ አሁን ነው አሁን ተረዳው። እና ምን አረክ አንተ? ምን ላይ ነው ወሰን? ወፈትን ስቃይ ነው የማቀው። በቃ እኔ ማፈጠውኩ ቺክስ አርክሽ እቺ ተቀልዳለህ። አንቺ ጀምር አትቆይም። እኔ እወድላታለሁ። እና ምንሽ እንዴት ነው ሴሌብሬት ምናምን? ዛሬ ጨዋታም አለ እኮ ታዲያ። ሁለት እየተባለ ፈታ ነው ይከበርለት ነው ያለ። አይተሽው አታውቂም? አላውቅም እኮ የመጀመሪያ ወዳጅ የሆነ እንግዲህ አሁን እንደምታያችሁ ብሎክ ሁሉ አስጎም ተአምር ነው መሰለው። ታውቃለህ? እውነት ነው። ቅርብ ጊዜ የጨረስኩት እንትን አለ። እውነት ነው። በሚገርም አስማት በሚመስል መልኩ እኛ 10 ብሎኮች ለመኖሪያና ለንግድ ቦታ የሚሆኑ በደንብ ያቸው በደንብ ማየት ይችላል። የለም እኮ መጀመሪያ ላይ ምን አልኩ? ታምራት ሰው ደግሞ ሲወጣ እንደ ልቡ መኪናውን ይዞ ልጆቹን ይዞ ወክ የሚያደርግበት ሰፋ ያለ አስፓልት ሰርተናል። ይኸው እንደምታየው አስፓልት ነበር እንዴ? ነበር። አፍራሽ ቃል ነው። አስፓልት ነው እንዴ? ሰማ ታምር ነው። የሚገርምህ መጥቶ ፕሮጀክቱን ሲረከቡን ምን እንደምናረግ ታውቃለህ? ከማይነኩና ከማይዳሰሱ ቅርሶች ማለት ነው እናስመዘግበው። ምን ይሄ ብቻ አለ አለ እየተሰራ ያለ ቅርብ ጊዜ አሁን ባለፈው ነው የተቀበልኩት። እሱንም ላሳየህ። እሺ እንዴ ደን ደን እባክህ ወዳጄ እባክህ። ያዝ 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 ያዝ። እንዴ ሰላም ነው ወይ? ሰላም ነው። እንዴት ነው? እንዴት ነህ? አለን አለን። በቃ በቃ በቃ። ይሄ አላፊ ሰላምታ ቀጣጣ ሰላምታ። አረ በቃ በቃ የትራፊክ ለማባበል ለማግባባት ይሄ ለጉብ ምናምን ትምትሉት ነገር አለ። በቃ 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 መጀፍቀር መጀፍቀር። እንዴ ምን አጥፍቼ ነው? ማንቆል ታድሷል። መጀፍቀር ሲት ቤልት አድርጌያለሁ እኮ ምንም ያጠፋው ነገር የለም። እዛይ ደግሞ ማን አጥፍቶ ሲቀጣ አየ? እ ማን አጥፍቶ ሲቀጣ አየ? ካንተ በፊት የሶስት መኪና ቀጥቻለሁ። ከነጋ እናንተን ያገኙት ምን ረምት ላይ ለተለበ መጀፍቀር አንተ አይተ ከነጋ እኮ ምንም አልሰራሁም። ተለበ ከስራ ግብርን የማድን ከስራ አሰራውን ታውቃለህ? ምንድን ነው እዚህ በቃ እንደማያቅሰው አሁን አሉ ቀጥቻ ያለው። እሺ እዛ ጋ ካሜራ ምናምን ስላለ ነው። ሌላ ጊዜ በሲክስ አሰግጥ በሲክስ ስ እሺ እሺ። ይኸውልህ እዚህ አካባቢ አዲስ ነኝ። ጥሩ ቅቅል ቤት ታውቃለህ? ትናንትና ገና ነው የተመደበው። መንገዱ አለፍ ብላለ ወረድ ብዬ እዛ ነው አለ። በቃ መልካም ውሎ። እሺ እሺ። ነገም እንገናኛለን። ነገም ትሰጠኛል። እለፍ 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 እለፍ። ለምን የአንትሬ እንዳንሰራው? እንቆይ የትኛው ነው ይሄ ኦንኮርስ ምናምን የሚሉት? ኧረ እባክሽ እንስራው ነው እንስራው። እንደው ለምን በሀገር አንሰራውም? በሀገር በሀገር ጸዴ ነው። እንደው ግቢ ግቢ ግቢ። ኢትዮጵያውያኖች ነን የራሳችን የዘመን መቁጠሪያ ያለን ህዝቦች ነን። አንቺ ጸዴ ነው። ኢትዮጵያውያኖች ነን። ስራ ከመስራት ይልቅ የዛሬ 3000 ዓመት ታሪክ እያነሳን ብንሸልን ብንደነፋ ይቀለናል። ጸዴ ነው። እባክሽ እንዴ ማለት ፖዚቲቭ ነገር አድርጊ እንጂ ስለ ሀገር አንዴ። እሺ በቃ እሺ። ግቢ ግቢ። አለ ፖዚቲቭ ቸክ አለ ፖዚቲቭ። ኢትዮጵያውያኖች ነን የዓለማችን ረጅሙ ወንዝ የአባይ ወንዝ መገኛ ነን። አንቺ አበደን። ኢትዮጵያውያኖች ነን ከሰላም ይልቅ የባሩድና የጥይት ድምጽ ያዝናናናል። አረ ብራዘር ባክተው እንዴ ማለት አይ ፖዚቲቭ ነገር አድርገን እኮ አንዴ ምንድነው? አይ ምን ያ እሺ በቃ ፖዚቲቭ አለ አንዴ ቀረ አለ ለዋለው ግን ስታይል እሺ። ኢትዮጵያውያኖች ነው ከአፍሪካ ውስጥ ቆንጆ ቆንጆ ሴቶች የሚገኙበት ሀገራችን ነች። ኢትዮጵያውያኖች ነን አሁን እሱ ያላቸው ቆንጆ ቆንጆ ቺኮች ቆንጆ ቆንጆ ገንዘብ ያላቸው አዛውንቶች ጋር የሚገኙት። አረ እባክህ እባክህ አንተ ተው በእናትህ። ማለት ፖዚቲቭ ነገር አልኳል። ፖዚቲቭ አንዴ ታዲያ ያለውን ነገር ብቻ አንሰራ። እንደውም ታረጋግሳለህ እናና የምር ነው እኮ ነግሬ ነበር ባለፈው። አረፉ የምር ነው እውነት ነው። ማረፍ ማለት የምር ሞቱ ሞቱ። አይሄን አይሄን አንቺ እኮ በቃ እና ስድስት ሰዓት ነገ ስድስት ሰዓት እንዴ ምን ሆነ? የባለፈው አምልጦኛል። እንዴት ቀራለሁ? ባለፈውም እንዲህ ሳትደውል ቀርተን አስበልተኛል ታውቃለህ። እና እንዴት ነው ምናምን ይቀውጢ ምናምን አይነት ነገር ማለቴ በደንብ ነው የሞቱት? ማን ነው
እንዴ ቡፌው አራዋክሽ እሺ እሺ አባል በቃ እና 5 ሰዓት አካባቢ ወጣለሁ የምሳ ሰዓት መውጫ ስለሆነ ስለሚዘጋጋ አዎ በጊዜ በጊዜ ወጣና በቃ እንገናኛለን እሺ እሺ አባል እሺ ደውልሻለሁ ምን ነው ሰላም አይደለም አይጭስ ነገር ጥሪ ያለብኝ አባቴ ደይ መርዶ የተነገረ ጥሪ ትለኛለ እንዴ ብራዘር ሰሚ እና ጓደኝ እዚህ አሁን የደወለልኝ ሰፈር እነሱ ሰፈር ሰርግ ሰው ሲሞት ነው በደሃን ያለ መንፈስ በል አንተ እዚህ ሰግጠ መቅረት ነው ወደን ይያሽ እኔ ጥሪ ያለብኝ ነገር በል ቻው አቤት አቤት ምን ይላል ኤል ወይ ሜርሲ ሳነግርሽ ደስክሮ ደኩ ነው ምልሽ ኦ ማይ ጋድ ፕላንትና ዳዲ ወደ ዳግስ ሰፈር ውስጥ ዶይ ነበር ነዲያንና ብላ ምናም ብሎኝ አጀ ሰው ላይክ የሆነ ቆሻሻ መጣዩ ካምፕ ይሄ ያለ ላይክ የቆሻሻ የሚጣልበት የትራሽ እንትኑ ምናምን እዛ ጋ የሆነ በጣም ልብሱ የተቀዳደደ ምናምን የሆነ በቃ ላይክ የሆነ ጭቃ ይዞ ላስቲክ የሚለቅም የሆነ ሰው እያላየሁ ፈርቻለሁ መጀመሪያ ላይ ሳየው ምናምን ነገር ላይክ ጠራሁት ቤን ማውራት ጀመርን ምናምን አፉ ቢገማኝስ ሜርሲ ኖ ሜርሲ አም ሲሪየስ ላይክ and dogs mezemeriam yewederkut neber yebasa like more interest yon kometa then no adamtin kaza bohala kama biye bedam like mayet jemerku simu betam like enten blowal na nay koratom meselin like baka he's so cute like everything about him is sexy you know koshasha no dogs kama biye tsagurun manama akababi sayo like he mindeno nechaach tsagurun lay meta kecham allebet oh my god oh no at that point በፍቅር ወደኩ አልቻልኩም ዳዲ ነገ ድጋሚ ወሰደኝ ምናምን ነዲያንና ብላ በሚል ምክንያት ይጃ ያለ ይምሪ ነው ምልሽ አላፍ ኦኬ ኦኬ በቃ ኦ በእናትሽ በጣም ነርቨስ ሆኛለሁ እሺ ሰላም ነው እንዴ እንዴ ነህ እንዴ ነህ ሰላም ነው አለ እንትን ባለፈው መጥቼ ነበር እና አሻራ ሰጥቼ ነበር አሻራ ሰጥቼ ነበር በባለፈው እና ዛሬ ቀጠሮ ነበርኝና ቀጠሮ ይምን ቀጠሮ ፓስፖርት አዎ የለ ማለት የለ ፓስፖርት እነሱ እኮ ነው የቀጠሩኝ አንተ ምን አገባ ተቀጥሬ ነው ዛሬ ቀንን ምን ሆነ ነው እንዴ የነሰት መታኝ እኮ አታ አራባክ አንተ የነሰት ምን ሆነ ነው ኢሚግሬሽን አይደል እንዴ ውጣ ምን ኢሚግሬሽን እንዴ